ሰላም ሰላም የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው አለን እግዚአብሔር ይመስገን። በዛሬ ቪዲዮአችን ደግሞ እኔ ማን ነኝ የሚለውን ጉዳይ የምንወያይ ይሆናል። እኔ ማን ነኝ በሚለው ዙሪያ ጠቃሚ የሆኑትን አንዳንድ ነጥቦችን ወደ እናንተ አደርሳችኋለሁ። እንግዲህ እስቲ ራሳችሁን ጠይቁ። እኔ ማን ነኝ? ራሳችሁ እንዴት ትገልጻላችሁ? ማን ናችሁ ተብሎ ብትጠየቁ ማን ነኝ ብላችሁ ራሳችሁን ትናገራላችሁ? ሰዎችስ እናንተን ማን ይሏችኋል? በእነዚህ ዙሪያ ላይ አንድ 6 ነጥቦች እንዴት ራሳችሁን መግለጽ እንደምትችሉና ራሳችሁን ማን እንደሆናችሁ ማወቅ የምትችሉበት መንገዶች እነግራችኋለሁ። በእነዚህ ሐሳቦች ላይ የራሳችሁ ሆነ ሐሳብ አስተያየትና ኮሜንት ካላችሁ ከስር ጻፉልኝና እኔም መልሼ ደግሞ በእነዛ ኮሜንቶች ላይ መወያየት የምንችል መሆኑን እገልጽላችኋለሁ። እንግዲህ አንድ ሐሳብ አለ። በዚህ ዓለም ላይ በርግጥ ሰዎች የራሳቸውን አስተሳሰብና የራሳቸው ፍልስፍና ቢኖራቸው በመጽሐፍ ቅዱስና በቁርአን ደግሞ እንግዲህ ብዙ ስለ ሰዎች ሲነገር ፈጣሪን መፍራት በስፋት ይነገራል። ስለዚህ በመጽሐፍ ቅዱስ ለምሳሌ ብንወስድ የመጀመሪያው ጥበብ እግዚአብሔርን መፍራት ነው ይባላል። በኦዳ ዓለም ደግሞ ስንወስደው አሪስቶትል የሚባል አንድ ታዋቂ በዓለማችን ላይ የፍልስፍናና የተለያዩ ሳይንሳዊ ምርምሮችን ለዓለም ያበረከተ ሰው እንደዚህ ብሏል። knowing yourself is the beginning of all wisdom ብሏል። wisdom ማለት ጥበብ ማለት ነው። ራስን ማወቅ የመጀመሪያው በዓለማችን ላይ ትልቁ ጥበብ ነው ብሎ ተናግሯል። ስለዚህ እንደ ትንሽ ነገር እንቆጥረው አንችልም። ራሳችንን ማወቅ የጥበብ መጀመሪያ ነው ማለት ነው። ስለዚህ እንዴት ነው ራስን ማወቅ የጥበብ መጀመሪያ ከሆነ ራሳችንን ማወቅ የምንችልበት ዘዴዎች ምንድን ናቸው ብላችሁ ልትጠይቁ ትችላላችሁ። የመጀመሪያው በዝምታ ውስጥ ራሳችንን ማግኘት እንችላለን። እስቲ ራሳችሁን ተመልከቱ ዝም ብላችሁ። እኔ ማን ብላችሁ ስለ ራሳችሁ ዲፋይን አድርጉ። ራሳችሁ በመስታወት ውስጥ ተመልከቱ። ስለ ራሳችሁ በጎ ነገርና መሰሩት መጥፎ ነገር በመዘርዘር ድክመታችሁና ጥንካሬያችሁን በመዘርዘር እኔ ማን ነኝ የሚለውን ጉዳይ ራሳችሁ ውስጣችሁን በመመልከት ዘርዝሩት። ራሳችሁን በዝምታ ውስጥ ተመልከቱት። እስቲ ዝም ብላችሁ ማለት ነው፣ ጸጥታ ባለበት ቦታ ስለ ራሳችሁ ብዙ ነገሮችን አስቡ እስቲ እና በዛ ውስጥ መልስ እናንተ ማን እንደሆናችሁ ታገኛላችሁ። በሁለተኛ ደረጃ ደግሞ ራስን ለማወቅ ጠቃሚ ነው ብዬ የማውቀው ማን እንደሆናችሁ መገንዘብ ነው። መሆን የምትፈልጉትን ሳይሆን ማን እንደሆናችሁ ማወቅ። አንዳንዴ አንድ የፊልም አክተር መሆን እንፈልጋለን፣ ወይ ሯጭ መሆን እንፈልጋለን፣ ወይ ታዋቂ ሰባኪ መሆን እንፈልጋለን፣ ወይ ሼፍ መሆን እንፈልጋለን፣ ድራይቨር፣ አስተማሪ፣ ኢንጂነር፣ ፓይለት፣ ብዙ መሆን እንፈልጋለን። ሰዎችን መሆን የምንፈልገው ነገር አለ። መሆን የምንፈልገውን ሳይሆን የሆናችሁትን ነገር እስቲ ሪያላይዝ አድርጉት ወይም ደግሞ ተገንዘቡት። እናንተው ፈጣሪ እንደፈጠራችሁ ማን አድርጎ እንደፈጠራችሁ ያንን ሪያላይዝ ማድረግ ጥቅም አለው ብዬ አስባለሁ። በሶስተኛ ደረጃ ደግሞ ምን ነገር ላይ ጥሩ ናችሁ፣ ምን ነገር ላይስ ጥሩ አይደላችሁ የሚለውን ነገር በደንብ መለየት አለባችሁ። የሰው ልጅ ሙሉ አይደለም። ለምሳሌ በምግብ አሰራር ጥሩ ልትሆኑ ትችላላችሁ። በልጆች አያያዝ ጥሩ ልትሆኑ ትችላላችሁ። በሕክምናው ጥሩ ልትሆኑ ትችላላችሁ። ድክመት ደግሞ ይኖራችኋል። ድክመታችሁና ጥንካሬያችሁ በደንብ ማወቅ አስፈላጊ ነው። ስለዚህ ደካማ የሆናችሁበት ነገር ላይ እዛ ነገር ላይ ሙጭጭ ብሎ ጊዜና ገንዘብን ሀብትን ከማባከን ጥሩ የሆናችሁት ነገር ላይ እሱን እያዳበራችሁ በመሄድ ድክመታችሁንም ደግሞ በዛው ልክ ማሻሻል ትችላላችሁ። ድክመታችሁ ላይ የሙጥኝ ብሎ ሊቀየራችሁ የማይችለው ነገር ላይ መቆየት ጥቅም የለውም። በአራተኛ ደረጃ ደግሞ የሚቀመጠው የምትወዱት ነገር ማወቅ ነው። ማን እንደሆናችሁ ለማወቅ ምንድን ነው የምትወዱት፣ ያን ነገር በደንብ መለየት ነው። ለምሳሌ የመንፈሳዊ አገልግሎት የምትወዱ ከሆነ
የመንፈሳዊ መዝሙር መዘመር ትፈልጉ ከሆነ ያን ነገር በተደጋጋሚ ነገር የምትሰሙት ከሆነ እዛ ነገር ላይ ጥሩ ናቸው ማለት ነው። ብቻ ስትሰሩት የምትወዱት ከሆነ ድካም የማይሰማችሁ ከሆነ ደጋግማችሁ ብትሰሩትም የማይሰለቻችሁ ነገር ከሆነ እዛ ነገር ላይ እናንተ ጠንካራ ናችሁ ማለት ነው። ስለዚህ የማትወዱት ነገር ላይ ስትሰሩት ደስ የማይላችሁ በተደጋጋሚ ያ ነገር ሲያጋጥማችሁ በደስታ የማትቀበሉት ነገር ከሆነ እዛ ነገር ላይ ብዙ ጊዜ ከማሳለፍ ይልቅ በጣም ወዳችሁ በፍቅር የምትሰሩ ነገር ላይ ብትቆዩ ያ የእናንተ ማንነት ይገልጻል ማለት ነው። ከዚህ በተጨማሪ እናንተ ማን እንደሆናችሁ ማወቅ ከተሳናችሁ በጥቂትም ቢሆን ሙሉ በሙሉ አላልኩም፣ በጥቂትም ቢሆን ሰዎችን መጠየቅ በጣም አስፈላጊ ነው። ሰዎችን ጠይቋቸው እስቲ ስለ እናንተ ጠንካራ ጎንና የእናንተ ደካማ ጎን ምንድን ነው የሚለውን ነገር፣ ከዛ ይነግሯቸዋል። ጠንካራ ጎናችሁ ይሄ ነው፣ ድክመታችሁ ይሄ ነው። ሁሉም የሚሰጠን ሀሳብ ትክክል ባይሆንም ጥቂት ነገር ግን ከሰው ልታገኙ ትችላላችሁ። ስለዚህ ሰዎች ለምሳሌ ድምፅሽ ያምራል ወይ ምግብሽ የሰራሽው ምግብ ይጣፍጣል ወይ እንደዚህ ነገር ላይ አሪፍ ነው ብለው ከነገሩሽ ያንን ነገር በደንብ በአትኩረት ማየት አለብሽ። ድክመትሽንም ከነገሩሽ እዛ ድክመትሽ ላይ በመስራት ራስሽን ማሻሻል አለብሽ ወይም ማሻሻል አለብህ ማለት ነው። መጨረሻ ላይ የምነግራችሁ ከሰዎች ጋር ባላችሁ ግንኙነት እውነተኛ መሆን እውነተኛ ማንነታችሁን ይነግራችኋል። ለኑሮ ሲባል፣ ለመኖር ሲባል፣ ለገንዘብ ሲባል አርቲፊሻል መሆን ወይም ያልሆናችሁትን ሆናችሁ መገኘት እውነተኛ ማንነታችሁን እንዳታገኙ ያደርጋችኋል። ስለዚህ አገኛችሁ ማጣችሁ ያው ሁሉ ሰውን የሚያኖረው ፈጣሪ ነው። እውነተኛ እሱ ፈጣሪ እንደፈጠራችሁ ሆኖ መገኘት አስፈላጊ ነው ብዬ አስባለሁ። እያስመሰሉ መኖርና ያልሆናችሁትን ሆኖ መኖር ወይም ደግሞ ሳትደሰቱበት ቅር እያላችሁ ለብዙ ጊዜ የማትፈልጉ ህይወት ውስጥ ገብታችሁ ከምትኖሩ የምትፈልጉትን አይነት ህይወት መኖር እውነተኛ ማንነታችሁን ያሳያል ብዬ አስባለሁ። እስኪ በእነዚህ ላይ ሀሳብ፣ አስተያየት ኮመንት አድርጉ። እኔም ደግሞ ወደ እናንተ መልሼ እደርሳችኋለሁ።